በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ቸርነቱ ብዙ የሆነ በምህረቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። የትምህርታችን ተከታታይ ርዕስ የሐዋርያው የያዕቆብ መልእክት ትርጓሜ የሚል ነው። በእግዚአብሔር ቸርነት የ15ኛውን ቀን ትምህርታችንን እንጀምራለን። የሐዋርያው የቅዱስ ያዕቆብ መልእክት ምዕራፍ 5 ከቁጥር 1 እስከ 6 ያለውን በጸሎት መንፈስ ሆነን እናነባዋለን። አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ እያላችሁ አልቅሱ። ሀብታችሁ ተበላሽቷል፣ ልብሳችሁም በብል ተበልቷል፣ ወርቃችሁም ብራችሁም ዝጓል፣ ዝገቱም ምስክር ይሆንባችኋል፣ ስጋችሁንም እንደ እሳት ይበላል። ለኋለኛው ቀን መዝገብን አከማችታችኋል። እነሆ እርሻችሁን ያጨዱት የሰራተኞች ደመወዝ በእናንተ ተቀምቶ ይጮኋል፣ የአጫጆችም ድምፅ ወደ ጌታ ጸባኦት ጆሮ ገብቷል። በምድር ላይ ተቀማጥላችኋል፣ በሴሰኝነትም ኖራችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ጻድቁን ኮንናችሁታል፣ ገድላችሁትማል፣ እናንተም አይቃወምም። የዘላለም ቅዱስ የዘላለም ብርሃን የሕይወት መሪ የምትሆን እግዚአብሔር ሆይ እናመሰግናለን። የሚበጀንን ሁሉ ከፍ ያለውንም ነገር ሁሉ ከተመን በላይ የሆነውን ነገር ሁሉ የመረጥክልን አምላክ እናመሰግናለን። ለምነን ከምንቀበለው በጸጋ የሰጠህን መሰረት ያለው ዘላለማዊም ነውና ደግሞም ጌታ ሆይ ከድካም ከጥረትም በላይ ነውና በእውነት እናመሰግናለን። ስለዚህ ቀን ጌታ ሆይ እናመሰግናለን። ይህንን መልእክት ስለሰጠህንም እናከብርሃለን። ቃልህን ከህልውና ጋራ፣ ቃልህን ከማጽናናት ጋራ፣ ቃልህን ራሱን ከሚያስፈጽምበት ብርታት ጋራ ስለላክልን ጌታ ሆይ ተመስገን። እንደ ቃልህ እንድንኖር ለልብህም ደስታ እንድንሆን ፍሬያማ ህይወት እንድንኖር ጌታዊ ለአሕዛብም ጥጋብ እንድንሆን በቸርነትህ አግዘን። እንደ ቸርነትህ ሕይወታችንን ዛሬም በቃልህ እንድትሰራ እንድታበጃጀን ለመምጣትህ ቀን እንድታሰናዳን እንደ ሙሽሪት አቋምም ደግሞ እንድትኩለን በመንፈስ ቅዱስም እንድታስውበን እንጸልያለን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በጌታችን በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። የያዕቆብ መልእክት በአምስት ምዕራፎች የተከፋፈለ መልእክት ነው። ያዕቆብ መልእክቱን የጻፈው ክርስቶስን በማመናቸው ምክንያት ከገዛ ወገኖቻቸው መከራና ስደት ለገጠማቸው ባለመስቀል ክርስቲያኖች የጻፈው መልእክት ነው። ክርስትናው መስቀልም ነው። ክርስትናው ክብርም ነው። ክርስትናው ኢየሱስ ክርስቶስ በሄደበት መንገድ ሁሉ መከተል ነው። እርሱ
ወደ ቀራንዮ ሄዷል እርሱ በጎልጎታ በኩልም ተነስተዋል ስለዚህ ኢየሱስ ክርስቶስ ባለ መስቀል ነው ኢየሱስ ክርስቶስ ባለ ክብር ነው የክርስቶስ ስንሆን ክርስቶስ ባለፈበት ሁሉ እናልፋለን ክርስቶስ መስቀል ነው በመስቀል መንገድ እንሄዳለን ክርስቶስ ክብር ነው ወደ ክብር እንገባለን ሐዋርያው ቅዱስ ያዕቆብ ክርስቶስን በማመናቸው ምክንያት ከገዛ ወገኖቻቸው ነቀፋ ስደት እንግልት ለገጠማቸው በመላው ዓለም ለተበተኑ የአይሁድ ክርስቲያኖች የጻፈው የማጽናናት መልእክት ነው ሐዋርያው መልእክቱን ሲጽፍ በጊዜው የነበሩትን መከረኛ ክርስቲያኖች እያየ ጽፏል መንፈስ ቅዱስ ደግሞ ዛሬ ጭምር ያለነው ስለ ጌታ የምንገፋውን ክርስቲያኖች እያየ አጽፎታል ላለፉት 2000 ዓመታት ይሄ መልእክት የማጽናናት አቅሙ አልደከመም ላለፉት 2000 ዓመታት ይሄ የማጽናናት ቃል ለብዙዎች ትንሳኤ ለብዙዎች ክብር ሆኗል ሐዋርያው መልእክቱን የጻፈበት ምክንያቱ ምንድን ነው ባለፉት 4 ምዕራፎች ለማየት ሞክረናል ዋነኛው የመልእክቱ ዓላማ ክርስቲያን በመከራው እንዲጸና ነው ከእግዚአብሔር ጋር ስንሆን ብቻ ክፉን ለበጎ ነው ብለን መቀበል እንችላለን ምክንያቱም እግዚአብሔር መራራን ማጣፈጥ የሚችል ፍቅር ያለው አምላክ ስለሆነ ነው በዓለም ኖረን አይተነዋል ለምቾታችን እንኳን መልካም ትርጉም ማግኘት አልቻለም ከእግዚአብሔር ጋራ ግን ለመከራችንም መልካም ትርጉም እናገኛለን አዎ መከራውም መከራ የሚያመጡብንም ሁሉም ያልፋሉ የማያልፈው የዘላለም ህይወት ነው ሐዋርያው እየተናገረ ያለው ክብር ያለው መከራ በማያምኑ የምትቀበሉት መከራ ነው አቅማችሁን የሚያጎለብት መከራ ነው ጸጋን የሚጨምር መከራ ነው እናንተ ደግሞ አንዳችሁ ለአንዳችሁ የምትፈጥሩት መከራ አለ እሱ ጸጋ የለውም እሱ መጽናናት የለውም እርሱ ብርታት የለውም የቤተ ክርስቲያንን ትጥቅ የሚያስፈታ ነው አቅሟን ጉልበቷን የሚመታ ነው ስለዚህ በያዕቆብ መልእክት ውስጥ ከውጭ ወደ ውስጥ የሚወረወር ፍላጻ አለ ከውስጥ ደግሞ እርስ በርስ የምንወራወረው ፍላጻ አለ ማለት ነው ቃል የተገባለት የጸጋ ኪዳን ያለው መከራና ፈተና ከውጭ ወደ ውስጥ የሚወረወረው ነው ስለዚህም የውጭን መከራ ማስቆም አንችልም የውስጣችንን አንዳችን ለአንዳችን ፈተና የምንሆንበትን ግን ማስቆም እንችላለን ለውጭ መከራ መጽናት ነው የሚያስፈልገን ለውስጡ መከራ ግን ራስን መካድ ነው የሚያስፈልገን ቤተክርስቲያን በዘመናት ሁሉ መከራና ፈተና የጉልበቷ መነሻ ነው መከራና ፈተና በሌለበት ዘመን ሁሉ የክርስቲያኖች ማዓዛቸው አይሸትም ጽናታቸው አይገለጥም ዝማሪያቸው ከውስጥ የሚፈነቅል አይደለም በመከራ ዘመን ክርስቲያኖች የላይ የላይ አምልኮ
يلاي يلاي سنة مقبار يلاي يلاي عمل على سنة قمال سلزي يمكرا سلت لبيتا كريستيان يماس فرقون يدرق او النقروان من يقرز سلتنو سلزي عندنا يقوم قلسة يتنعوم يمكرا بزات بيتا كريستيان لا تفوت هاي شلم كريستيانو جل لا تفوت هاي شلم ከምቾታችን ከጥቅምና ከስልጣን ጥማታችን የሚነሳው የውስጥ ፈተና ግን እጅግ ሊጎዳን ይችላል እጅግ ሊያዳክመን ይችላል ዛሬ በእግዚአብሔር ቤት ውስጥ ያለው የምቾት አምልኮ የካዱትን ማሳመን አይደለም ያመኑትን እንዳያስክድ ያስፈራል ምክንያቱም ክርስቲያኖች اسكي برتو درس عيناتشو بمامن يقدمو عتشو سووش لاينو يبرتو كنجن يتسكلو جيت علي بيتشانو زاري بي بيتو اكروفو يتكمت اسن تامان يال عنك عنك اون يال اندقنا ساين اقلو ينبلو بيت يتكمت اسن تال አዳክ መውኛል ሳጠፉኝ ብሎ በሩን የተቆልፈ የተቀመጠ ስንዳለ ምግባሬን አጥቻለሁ እምነቴን እንዳልጨምረው ብሎ ፈርቶ የተቀመጠ ስንዳለ ክርስቲያን ለክርስቲያን የብርታት መነሻ እንጂ የድካም መንስኤ መሆን የለበትም ይህንን በምዕራፍ 4 ላይ በሚገባ ለመነጋገር ሞክረናል አዎ መከራ አለ ፈተና አለ ትግል አለ በየትኛውም ዘመን ወንጌልን ያለ ፈተና ማግኘት አይቻልም ግን መከራና ፈተናው አይነቱ የተለያየ ነው በጥንት ዘመን የነበረው መከራ በአካል ላይ የሚወርድ ቅጣት ሊሆን ይችላል ዛሬ ደግሞ ያለው ሰማዕትነት በህሊና ይሆን ይችላል ደማቸውን የሚያፈሱ ሰማዕታት በዘመናት ነበሩ ሰማዕት ዘን በለደም ደግሞ ያለ ደም ሰማዕት ይሆን ደግሞ በሁሉም ዘመን አሉ ዛሬ ሰማዕትነት የለም እንል ይሆናል ሰማዕትነት ግን እንደ ዘመኑ መሆኑ እንጂ ሰማዕትነት በሁሉም ዘመን አለ ሰማዕት ማለት ምስክር ማለት ነው ምስክር ባለበት ሁሉ መስዋዕትነት አለ ምስክርነት ከዋጋ ጋር ነው ወገኖቼ የዘመናትን ታሪክ እንዳየ ነው የዘመናትን ታሪክ ስናጠናው ምናልባት ይሄ ነጻነት ዘመን ቀጥሎ ምን እንደሚመጣበት መገመት ሊያዳግተን ይችላል ከየትኛውም ዘመን ይልቅ ወንጌልን ለመስበክ ነጻነትን አግኝተናል ከየትኛውም ዘመን ይልቅ አልተጠቀምንበትም ይሄ ነጻነት ዘመን መልካሙ ፍሬ ከሚታይበት ይልቅ የስተት ትምህርት እየበዛ እየተመረተ ያለበት ዘመን በፍቅር ተያይዘን ጥላቻ ያታከተውን ዓለም ከመማረክ ይልቅ እርስ በርሳችን የምንታቆስበት ፋይላችን የዓለም ፍርድ ቤቶችን ያጣበበበት ዘመን ነው። የአርማውያን አቅማቸው የኛ ዝለታችን ነው እንጂ የነሱ ኃይለኝነታቸው አይደለም። ዛሬ ሰይፍ እየሳሉ ያሉ ያጥማቸው ምንጭኛ ነው እነሱ ባላቅም ስለሆኑ በፍጹም አይደለም በፍጹም አይደለም ስለዚህ ሰላምን ያጣች የክርስቶስን ፍቅር ችላ ያለች ቤተክርስቲያን እግዚአብሔር ለነዚህ አሳልፎ እንዳይሰጣት በጣም መጸለይ ያስፈልጋል በጣም መለመን ያስፈልጋል ይሄ ዘመን እድል ነው
الدل كالي عزوت كالتن كباكبوت هاجنو او يا عقوب كوج ودوست سلمي ورو ورو جنب زياب هير يسقان غاشا سلمي مكتبت مكرا يناقرا كوست دقمو سلمي نساو من ناقور يناقرا كوجو يمن ندنو بس ألوتنو كوستو يمن ندنو دقمو إرس برساتشن بمفاكر سلازيم مرافع عندن سنناي كريستيان بمكران ديس أنا أنا يمين ناقرو بمكران ديس أنا بمكرا زمانو كريستيان جيتا ورندا سافر يمين ناقر كفلو اكزيابير يلم بتبالبت زمن باند اكزيابير يلي سرعات بتنسراف فابت هاقر لاي كريستيانوش عملكو تاكزيابير نسياكنا ونو دنگتو تدروش كبو مدركو لاي قومو كزي مكاكل بونت باكزيابير نامنا لن مترو قويو عنا منهم مكران فلقم مترو وطوالو كجماش بلا يمي هنا ولك بلوتا يقررت لما موت سنعدو بروزو قطة بالتزقى يا من دلنا انت كريستيانو شنان عملو قامرون كولا وايوش قاقر ما عملك سلم ما مفلقنا اهو وقنو تشي مكرا يبيتا كريستيان ما انتريوانو سنديو كغلباو تدبالكو ايقباو تريون كاوكو يمي الليو بمكران سلج بمكران سنو الهل ايه بچاي للم كاك انو بفيد مكران ميقبلو دوش بمكاكلاتشو علو يسد الزمن سايمتا يتقل الزمن سايمتا يمورس الزمن سايمتا جن بمكاكلاتشو يتورسو دهوتش هونو يمي بلو تياتو علو كأنو بفيت مكرا لم يشكمو دهوتش عكافلو يم قدنا عندن دها كريستيان بالب بساتشو كتر يسوس كريستوسن اركان بعد دبابا يشفناتشو السوس لكريستوس كأنو مولوسي سجل يولاد كريستيان انت لي لموي املاك يميسات لي هون انت تراقو دم نبر يا جيتان سدب ياسقراچو نو دوچن باسباچو كن هولو وگروچي كريستيان بمهوناچو بچا يسيچوچ اج يتاسرباچو بزو مسكين كريستيانوچ አሉ املاك يست يتبالو املاكاچين يمي ست أبني أجن سلزي جيتان زاري أجن دتاوسو دي فلقال عندك أني هي جيتا السرات مستتم مدلنو مستتم ما يتشال بزبنال مستتبك ومنا سالو بوبت أجن درات لاي ساينا بابرو تيبالال مرافو لت سلزي نميورو سلهي اوما افسلال لو كريستيان نو مين ناقرو يني وندم رابا راسن تبك سلميلو تارس قادران بردن دايمتا سلميلو سلكنتو اما كاريوش نو مين ناقرو قنو چه زاري جيتا بمولو نتمنا البات افاچنا نيا گينيو اجاچنا نيا افاچنا جيتا نو سلام مغبا ماكارياتونو لدها اغروسوت يبردام ماكارياتونو لتراقوت البسوت مراف 2 سلازي مينناغر مراف 3 سلا اندبت نو مينناغرو اندبتاچن ليروچن مغودات بتچا ديلنم
نترو يملسال إن يعلم يقودان مراف عرات سلقر السبر سنتر ركوج باندو ريسالي سلمنور سلمنا وطاچو پروغراموش نمي ناقرو هي وطاچو انفالوتنو تايتو تفيناچو انكوانيك اماتشوتن يلفاتشو بتنا ملمبلات سو مفكدا اللبت سلام جمرنجي سلام جرساتشو بقيت عجني اللو ايالي كنتون نتاجن يستاوسا يمك امامات باندوري سالي يمنور پروغرام عجن يسرزوال مرافا مست سلام التامن من ناقرو زارين المراف نتاقل لالن يايكو ابن ملكت أون من أنت بالد أقوش سلام ميلر سبعة تشينك واي واي يا لا تشوالك سو كقدس الناقة ذات أندو جنزة باتشينن بتجابي وطا موالنو إنيا بجنزة باتشين لا يبالا أدرا وتشنجي بالا بيتو شاي دلنم إخزيا بير جنزة بني ستن عندنا لراسا تشنتكم ሁለተኛ ያለ እግዚአብሔር ሥራ ሶስተኛ ያለ ተቸገሩት ነው ዓለም የጋራ ቤታችን ናት ሀብቱም የጋራ ንብረታችን ነው ለድሆች سنካፍል መብታቸውን ሰጠናቸው እንጂ ደግነታችንን አላካፈልናቸው ጌታ በስልጣን ያዘዘን ያለው የድሆች ድርሻ እናንተ ጋር አለኝ ይያለን ያለው سلازي اغزيابيري عززالات شوون كاينيا سستا منت عنصار اندان ناس كربات شو حواري اساس سبلال انني بارت اقوش ويو اللات شو تبلول انيا ديگمو بارت اقوش بلنس الناس بدگمو يتعدلو خلو نبر مكفجا قول فياللات شو منقستا سمياتم ستت تبلون ميقابو كنا ترتو ገንዘብ ካለ በሰማይ መንገድ አለ የሚባልላቸው ደሃ በጸሎቱ ሀብታም በምጽዋቱ ነው እያልን እናደላድላቸው ናቸው መጽሐፉ ደግሞ አልቅሱ ዋይ ዋይ በሉ እዘኑ ነው የሚለው ባለጠግነት በእግዚአብሔር መንግስት የኩነኔ ርዕስ አይደለም ድህነትም የጽድቅ ምክንያት አይደለም እንደም ይገባ መኖር ነው የእግዚአብሔር መስፈርት አሁንም እናንተ ባለጠጎች ስለሚደርስባችሁ ጭንቅ ዋይ ዋይ ያላችሁ አልቅሱ ሀብታችሁ ተበላሽቷል ልብሳችሁ በብል ተበልቷል ወርቃችሁም ብራችሁም ዝጓል ዝገቱም ምስክር ይሆንባችኋል ስጋችሁንም እንደ እሳት ይበላል ለኋለኛው ቀን መዝገብን አከማችታችኋል እነሆ እርሻችሁን ያጨዱት የሰራተኞቻችሁ ደሞዝ በእናንተ ተቀምጦ ይጮሃል አዎ ባለም ላይ ያለው ባለጠግነት ሁሉ ጊዜ ምንጩ ንጹህ ላይሆን ይችላል የብዙ ባለጠጎች የብልጥግና መነሻ ድሆች ናቸው አንዳንዱ ተርቦ ያጠራቀመ ነው ራሱን አደህይቶ አንዳንዱ ደግሞ ሌላውን አስርቦ የበረከት ብልጥግና ግን የሚገባውን እንደ እግዚአብሔር ቃል ተጠቅሞ ይበዛለት ነው ሰስቶ ማጠራቀም ይቻላል ቀምቶ ማጠራቀም ይቻላል በበረከትም ማብዛት ይቻላል እግዚአብሔር ይመስገን አሜን ሐዋርያው እየተናገረ ያለው ምንድነው እግዚአብሔር የገንዘብ አቅማችሁን እየመታው ነው ለምን አበዛለው ብላችሁ ዳውን ቀማችሁት እናንተ ለመጨመር ነው እርሱ ግን ዋናው ነው
እናንተ ለአመታት አስባችሁ የደሃውን ቀማችሁ እሱ ግን ያችን የለት ደሞዝ ካላገኘ እሱም ቤተሰቡም ይሞታሉ። ስለዚህ ኑሯችሁን በሬሳ ላይ ስለዘረጋችሁ ተወዩላችሁ። በእውነት ይሄ መልእክት ከየትኛውም ዘመን ይልቅ የኛን ዘመን ይመለከታል። ለጉራ በመቶ ሺዎች በየለቱ የሚያወጡ ባለጠጎች ለደሃ ሰራተኞቻቸው 100 ብር ለመክፈል ፈቃደኞች አይደሉ። ያንከራትታሉ፣ ያስለቅሳሉ፣ ከባሰም በጠባቂ ያባረራሉ። እግዚአብሔር ግን ከላይ ይቀበላችኋል። አቅማችሁን ይመታዋል። እዚህ ጋር ብርና ወርቁ ዝገት ይሆናል። ልብሱ ብል ይበላዋል። ስጋው ይቃጠላል። ሀብቱ ምን ይላል? ይበላሻል ነው የሚለው። በእውነት ወገኖቼ ዘመናችንን ስናየው ያለውና የሌለው እኩል የሚያለቅስበት ዘመን ነው። ባለጠጎችም ድሆችም እኩል እግዚአብሔርን የሚያማርሩበት ዘመን ነው። ለምን ስንል ሀብቱ ስላልተባረከ ሰዎች መረጋጋት አልቻሉ። እግዚአብሔር ከየትኛውም ዘመን ይልቅ የእኛን ዘመን በምን እየቀጣው ይመስላችኋል? ትምክህትን በመስበር ዘመናችንን እየቀጣው ነው ያለው። ካለፉት ዘመናቶች ይልቅ እግዚአብሔር በዚህ ዘመን ላይ ትምክህትን ለመምታት ወጥቷል። ሰዎች በገንዘብ የሚወዳደሩበት፣ በሀብት የሚወዳደሩበት፣ የሚለካኩበት ዘመን ነው። የምናየው የኢኮኖሚ መዋዠቅ፣ የገንዘብ አቅም ማጣት እግዚአብሔር የሀብት ትምክህትን ለማስጣል ጨክኖ የወጣበት ዘመን መሆኑን እናያለን። ተበላሽቷል ነው የሚለው። ስለዚህም ብዙዎች ለመሰብሰብ እንጂ ለመብላት አቅም አላገኙ። ወገኖቼ ለመብላት ማባያው እድሜ ነው። ብዙዎች እድሜ አላገኙ። ምንድን ነው መጽሐፉ? እግዚአብሔር የሀብትን እግዚአብሔር የብልጥግናን ጉልበት ለመምታት ምክንያት የሆነው ምንድን ነው? የነኚህ የምስኪኖች፣ የነኚህ የአጫጆች፣ የነኚህ የቀን ሰራተኞች ደሞዛቸው በመቅረቱ ነው። እግዚአብሔር እጅግ ምስኪን ስለሆኑ ለመብታቸው እንኳ መከራከር ስለማይችሉ በዕለት ምንዳ ስለሚኖሩ ስለ ድሆች በፍትህ ይቆማል እግዚአብሔር። እግዚአብሔር ይመስገን። ስለ እነርሱ እግዚአብሔር ይከራከራል። ልብ አድርጉ፣ ትንንሾች ትልልቅ አምላክ አላቸው። ድሆች ባለጠጋ አምላክ አላቸው። በምድርም ላይ ተቀማጥላችኋል፣ በሴሰኝነትም ኑሯችኋል። ለእርድ ቀን እንደሚያወፍር ልባችሁን አወፍራችኋል። ትዕቢትን የሚያመለክት ነገር ነው። ጻድቁን ኮንናችሁታል። አዎ ብዙ ወንጀለኞች፣ ባለጠጎች በነጻ ይለቀቃሉ። ብዙ ንጹሐን የነሱ ቤዛ ይሆናሉ። ጻድቁን ኮንናችኋል፣ ገድላችሁትማል። እናንተን አይቃወምም። አዎ ያልበደላችሁን ቤዛ አድርጋችሁታል። ወገኖቼ ሀብት ሲመጣ ከሚወልዳቸው ወንጀሎች አንዱ ይሄ ነው። ንጹሁን እየኮነኑ ንጹሁን ቤዛ እያደረጉ መኖር። ገንዘብ የሚለው ቃል ጠበቅ ስናደርገው ገንዘብ የሚል ድምፅ ነው የሚሰጠው። ገንዘብ ገንዘብ ከሌለው ከባድ ነው ወገኖች። እንደ ብሩ የሚያበር ነው። ሐዋርያው
بعند زواجنت هم ما عندنا نومي نكرو يلف باتونجي يمانم مودن نانتا يلف يمانم كن نانتا بيلف شالالنو ين نانتا ين يساوقين ودن نانتا مالف يلف باتم مكنياتو ما عندون سو ستاسرو بيتاسون متاسرو عند سو عند داري اللهم كم نايو سو جربا يمان نايو بزو سو وچالو سلزي زاري دوچن يدات ام يالفو دوچن يفناقلو يمينورو مني حال بيت سبن دمي قودو ما سبال لباج زيابير زاري مي دوچن چوهتي سامال يدها قرقرو مايت هستلان يالو ميا سارسو سنت بالتا قوچالو زاري سو غنزب كاللو مدريتون بمور مغزاتي چلان بالت اگوچ دمبري اللاچو يدها دمبرو يتندون اسكاون التسمر اللتو يدها منوري واغرو يتندون التسمر اللتو لكل اللو بالت اگنت لكل اللو دهنتن يولدن يالو اگزيابير گين يا يال يا يا لوغنوچي يغنزب بزات يمايفوسون بشتا يلكال يتنياوم طبيب يمانساون اغزابيهر فلاصا يلكال زاري كميدسطو بالطقوش يتكسفو بالطقوش عشان يبزت نني يدهوچ چوهتاچو وديت يغبال ود اريام يغبال لوغنوچي ود اريام يغبال يتنياونم قبن نستو يدهوش غف باغزابير فيت واغا الله سرادوش مكرا سلا شجرنوچ هوت اون نساداون ميلو اغزابير اغزابير يمسكن برغتم سنايو فراش يبالطقانو انقلفدانو او فراش مغزات يتشالال انقلف غن يلاي ستوتا እግዚአብሔር ረፉ ሲል ነው ማረፍ ያለው በሜዳ ላይ ይወደቁት የኛን ያህል አይፈሩም ወገኖቼ ስንት መቀርቀር ያበጅተን ስንት በር ዘግተን በሬው ሲያባረረኝ ምኑ ሲያባረረኝ ይያል ምን አድርጉ ወገኖቼ ማን ነው ማለት የነበረበት ማን ነው እንድምጽ ማሰማት የነበረበት እግዚአብሔር የውስጥ ጆሮአቸውን ቁልፍ አደረገው በሰላም እየተኙ ነው ያለው ማነው ባለጠጋ ጌታ ነው የሚያቀው የባለጠግነት ዝዝር የሚያወጣውሉ ግን የሚያወጣው ጌታ ነው ሀብት የሚለካው በሰላም ነው እንጂ ባጥራቅም ነው አይደል ወገኖቼ ምን ያሉን ነው የምንጠቀመው ምን ያሉን ነው ምን ያሉን ነው የምንበላውስ ብዙ بنሰበስብም ከልካችን እናልፈው ያችር እንኳን ነው ያው ኑሮ በጨመረ ቁጥር የሚበላው የቀነሰ ነው የሚመጣው አምሮቱ እየተዘጋን የሚመጣው አይን ራሱ ተመጋቢ አይደለ ሆድ ራሱ አለ ሲሉ ይጠግባል የለም ሲሉት ነው የሚነሳሳው ቁጥር 6 7 ላይ እንዲላል እንግዲህ ወንድሞች ሆይ ጌታ እስኪመጣ ድረስ ታገሱ ነው ገበሬው ፊተኛውንና የዋለኛውን ዝናብ እስኪቀበል ድረስ እርሱን እየታገሰ የከበረውን የመሬት ፍሬ ይጠብቃል እናንተ ደግሞ ታገሱ ልባችሁን አጽኑ የጌታ መምጣት ቀርቧልና ወንድሞች ሆይ እንዳይፈረድባችሁ እርስ በርሳችሁ አታጉረምሩሙ ነው ፈራጅ በደጅ ቆሟል እያለ ይቀጥላል ስለ ጌታ መምጣት ነው ምንም ያስታውሰን በእውነት የጌታን መምጣት ስናስብ የዚህ ዓለም ሀብት ንብረታችን ሁሉ በሱ ፊት አይቆም የሚቆመው ድሆች ሆድ ውስጥ ያስቀመጥነው እንጂ ባንክ ያስቀመጥነው አይደለም ብራባብልታችሁኛ አለ የእግዚአብሔር ባንክ ቤቱ የደሃ ሆድ ነው በዛን ቀን ያ
سايون يسطن وغنزو موغسالو بغيتا ممطاتك غبريون تاغاش يلوان غبري بامنات منور نو من مالت نو بامنات منور يتچبطون هير انسوتو مريت لاي مزرات اندي موت ما ادرك كذا لاي دمو تنساي هونو فر ياغنيالو مالت امنت اكو نو يتچبطون نغر ود تنت ملوت امنت تيقا كتنت بوحالا كموت بوحالا هيوتنا فري هونال مالت امنت يتيقا غبري تاغاش نو اسكا قنو يتاغسال غبريو يفيتنياوننا يوالنياون زناب بتغست يطبقال لاند اسرائيلاوي غبري يفيتنياو زناب يتقمتنا يهدار زناب يوالنياو زناب فريو بتككل انديافرا لا صدا انديدرس مياديرغو يمغابيتنا يميازيا زناب نو كزياو وهالا صدا ني يالو اچداوي جيتا مصاعات نو يفيتنياو زناب بطراقليطو سيوردو منفسس اغزابير نو ببعاله بنتقوستي ببعاله امسا يوردو زناب اسو يفيتنياو زناب نو يوحالኛው ዝናብ ቀጥሎ አጨዳ ያለበት በዚህ ዘመን የወረደው ጸጋ ነው እግዚአብሔር ይመስገን ከዋለኛው ዝናብ ተካፋዮች ሆነናል የዋለኛውን ዝናብ የተካፈለ እስራኤላዊ ገበሬ ቀጥሎ አጨዳ እንደሚሆን ያውቃል የዋለኛውን ጸጋ እየተካፈልን ያለነው ቀጥሎ የጌታ መምጣት ይሆናል እግዚአብሔር ይመስገን አዎ እሱ ሲመጣ ያበቃል መጨቋቆንም ያበቃል ከፍታና ዝቅታ ያበቃል ጌታና ሎሌነት ያበቃል አንድ ጌታ ብቻ በሰማይና በምድር ይኖራል የዛ ጌታ ልጆች ሆነንም ለዘላለም እናድርለታለን ስለዚህ ልባችሁ ምን በሉ አጽኑ ነው የሚለው ልባችሁን አጽኑ ይላል በዚህ ክፍል ላይ ስለ ትዕግስት ይናገራል ለትዕግስት ምሳሌ አድርጎ የሚያቀርበው ማን ነው ኢዮብ ነው ኢዮብ ነው ኢዮብ ታገሰ ኢዮብ የታገሰው የጌታን የጉብኝት ቀን ያየ ነው ዮሐንኛውን መህር ያጨዳውን የጌታን የመምጣት ቀን ያሰባችሁ ታገሱ ነው ስለዚህ ለክርስቲያኖች የትዕግስታችን ሞተሩ የጌታን መምጣት ማሰብ ነው ካሁሉም በፊት ወንድሞቼ ላይ ቁጥር 12 በሰማይም ቢሆን በምድርም ቢሆን በሌላ ማhallም ቢሆን በምንም አትማሉ ነገር ግን ከፍርድ በታች እንዳትወድቁ ነገራችሁ አሁን ቢሆን አሁን ይሁን አይደለምም ቢሆን አይደለም ይሁን ምን አትርስ በርሳችሁ ተማመኑ ማhall አትደርድሩ በራሳችሁም ቢሆን አትማሉ ምክንያቱም የማላችሁበት ነገር ባለቤቱ እኔ ነኝ ይያላችሁ ነው ራሳችሁም እናንተ አይደለም ራሳችሁም እግዚአብሔር ነው ምንም ምትሙሉበት ነገር የላችሁ ተማመኑ ተነጋግራችሁ ብቻ አይደለም ሳትነጋገሩም ተማመኑ ምክንያቱም መሐላ እውነትን አያመጣ እውነት ግን ያለ መሐላ ይቆማል ቁጥር 13 ላይ ከእናንተ መከራም ይቀበል ማንንም ቢኖር እሱ ይጸልይ ደስ የሚለው ማንንም ቢኖር እርሱ ይዘምር አው በመከራችን ሰዓት ላይኛ መናገር ነው የምንፈልገው ችግራችን ለሰዎች ማስረዳት ነው የምንፈልገው ይጸልይ ነው የሚለው የመከራ ዘመን ወሬ ከእግዚአብሔር ጋር ነው ደስ ካለንም መዘመር ነው ያለብን ስለዚህ እግዚአብሔር ያዘናችንም የደስታችንም አድራሻ ነው ከናንተ የታመመ ማንንም ቢኖር የቤተ ክርስቲያንን ሽማግሌዎች ወደ እርሱ ይጥራ በጌታም ስም እርሱን ዘይት ቀብተው ይጸልዩለት አዋገልጋዮች ማን ነው የታመመው የሚል ጉብኝት ማድረግ ላይጠበቅባቸው ይችላል የታመሙት ግን ሊጠሩ ይገባቸዋል ምን ያህሎቻችንን
نفسوين عقل جاي وتشاتل نسألو لين يمنل بعزي أبي المنجس واقالو واقالو يقارا سألو تاتشين يسلطان سألو ثنو بقية أمس مرسون زيت كبتاو يسألو لت يمنة مسألو تدوي وني عدنا لقية أم ياسن السوال هاتي أتم سرطون دهونا يسرعي لتال عند من فساو يا جلغاي كمد راوي هاكيم ليو يمي عدرقو تيني نياي هون حاتي أتن ينا لمي عمرتو بس قوم بنفسهم تيني نياي هون مؤمن النو بقية تابيد مي أقومو سلازي فاوسو يسقام ينفس منو زاري بيتا كريستيان اللي سقاوي فاوسو بچا يمن فلقونا وانو يهاتي هات سريت ينفس فاوسنو ينو تجم مارينو ارسبر ساتشو بهاتي هاتشو تنازازو تفاوسو مزنديان داندو سلالي لو يسألي ارسبر سيمن نازازو آلامو من دنو سنن يسألو ترسلم عقنيتنو አንዳችን ለአንዳችን የምንጸልየው ጸሎት ፍጻሜው ምንድነው? ፈውስ ነው። ኃጢአታችንን የህይወት ዝለታችንን መናገራችን በራሱ በጌታ ፊት እንደ ትህትና ነው የሚታየልን። እግዚአብሔር ያንን ትህትና ቆጥሮ ፈተናውን ከኛ ያርቀዋል። የጻድቅ ሰው ጸሎት በስራው አጅግ ኃይል ታደርጋለች። ኤልያስ እንደኛ ሰው ነበር ዝናብም እንዳይዘንብ አጥብቆ ጸለየ በመድረም ላይ 3 አመት ከ6 ወር አልዘነበም ሁለተኛም ጸለየ ሰማዩ ዝናብን ሰጠ ምድሪቱን ፍሬዋን አበቀለች የጸሎትን ኃይል ነው እንግዲህ ጸሎት በተፈጥሮ ላይ እንኳን የማዘዝን ስልጣን ይተጣል ኤልያስ በፈጣጠሩ ልዩ ሰው አልነበረም ኤልያስ የምነት ሰው ነበረው የኤልያስ ሰማይን መለጎም ሰማይን መፍታት የተጻፈልን ለኛ የጸሎት ብርታት እንዲሆነንም ነው ስለጸልዩ በነፍስ በስጋ የታመሙ ይድናሉ ነው አንዳንድ መከራዎች የሚዘገዩት ባለመጸለያችን ነው በጸሎት የሚነሱ ፈተናዎች መከራዎች አሉ ጸልዩ ሐዋርያው መልእክቱን ግን የሚያጠቃልልበት የሚደንቅ ክፍል ነው ወንድሞቼ ሆይ ከእናንተ ማንንም ከሁነት ቢስት አንዱም ቢመልሰው ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአተንም ብዛት እንዲሸፍን ይወቅ አው ወገኖቼ አንድን የተሳሳተን ሰው መመለስ እሱን ማዳን እንደገና የሚያስታቸውን ማትረፍ ነው የአንዱ መዳን የብዙዎች መዳን ነው ስለዚህ ስለመመለስ ስለማዳን ነው ዘወትር ማሰብ የሚገባል የቤተ ክርስቲያን ጥሪዋ አገልግሎታውም ይሄ ነው ማንንም ሰው መብቴ ነው ብሎ በኃጢአት በግፍ መኖር ይችላል በሚያራራና በክርስቶስ ፍቅር ነው ሰው ወደ እግዚአብሔር መንግስት መመለሰው የማስገደድ መብት እንደሌለን ማወቅ አለባችሁ በማንም ላይ የመፍረድ ስልጣን የለንም ጌታ አንድ ቀን ይዳኛዋል ሁሉንም እኛ ግን ከታላቁ ፍርድ በፊት ሰውን ለንስሐ ማብቃት አለብን ጥሪያችን ይሄ ነው ስልጣናችንም ሰውን ለንስሐ እስከማብቃት ነው ከዛ ያለፈ ስልጣን የለንም ወገኖቼ ስለዚህ በረራህ ሰዎችን ማጥረብ ለክብሩ ማብቃት አለብን ዛሬ ግን አይደለም መኮንን ነው መፍረድ ነው ሰይፍ መምዘዝ ነው መውረግረግ ነው ያለው አንችልም ቅዱሱ ጌታ በዙፋኑ ያለው ምን አላደረገም የሁሉ ዳኛ ምን አላደረገም እኛ እንደምን ፎክረባቸው አልፎክረባቸው የኛ መብታችን ፍቅር ነው የፍቅር መብት ነው የተሰጠነው ወንጨ የመፍረድ መብት ያለው በዙፋኑ ያለው ጌታ ነው እግዚአብሔር እኛ ፍርድን ከያዝን ዙፋን የሌለው እግዚአብሔር መሆኑ ነው እግዚአብሔርን ያለ ክብሩ ለናመልከው ደግሞ አንችልም እግዚአብሔር በክብሩ ነው የሚመለከው
سلازي ليلوچين ما اترف يهاتي اعتن بزات دقمو من مارت اللبن مشفن اللبن مشفن ما قالل اللبن እግዚአብሔር ይመስገን ያይቆም መልእክት በእውነት እንደዚህ የሚያስናና የሚመልስ ለመንፈሳዊ ቁመና ለመንፈሳዊ አካለ መጠን እግዚአብሔር የመረጠው አይነት ሰው እንድንሆን የሚያግዝ መልእክት ነው ባለፉት ጊዜያቶች ይሄን መልእክት የሰጠን እግዚአብሔር የጊዜውን ቃል ላከልን ታላቁ ባለ አልጋ ታላቁ ጌታ እግዚአብሔር ስሙ ይተባረከ ይሁን አቤቱ አምላካችን እናመሰግናለን إسرائيل قدس وكلب باكننا كبرها لن سلايكو ملكت سلسطهن بالفوت وراتو كلو سلتكافلنو سلزي ودكال سلزي هياوكال سلزي ميسراكال سلزي مستاوت سلهونكال سلزي راساكنن سلمرمر نبت تينا سلاقيني نبتكال نامسقنها لن تودد كاملاكاكين اكزيابيرو اندى چرنت بهولو يس انان اندى الناس كبره በፈሪነት በደካማነት በልፍስፍስነት በዘመናዊነት በወረተኛነት ታላቁ ስምህን እንዳናሰድብ ዋክባሪያዎችህን በጽናት አንጸን አሜን ታጋሾች አድርገን አሜን ደሞ አንተ ትመጣለህ ጌታ ሆይ ለመምጣት ደግሞ መሰናዶ የሆነውን የኋለኛውን ዝናብ ደግሞ ዛሬ ለቤተክርስቲያን ልካል ጌታ ሆይ ቃልህን የሚናገሩ በቃልህ የተቀቡ ብዙ አገልጋዮችን ሰጥተህናል ሁሉንም እትይ ጌታ ሆይ መምጣትህን ያሰብን ደግሞ የኋለኛውን ዝናብ አክብረን እንድንረሰረስበት ጠጥተን እንድንረካበት ባክርዳን አሜን ጌታ እግዚአብሔር እንደ ቸርነት እንደ ምሕረት ታላቅነት ደግሞ ሁሉ ጊዜ ከቅፍ ከጉያት ለየን አሜን የሁሉ ጊዜ አድራሻችን ቤት ይሁንልን አሜን ለቤት ለምላሜ ለጌጠኛ ቤት ሰላም ይሁን አሜን ባንዱ ልጅ በኢየሱስ ክርስቶስ በርሱ ያለ ክብር ጸንላንተ ይገባሃል አሜን ከመንፈስ ቅዱስም ጋራ ትክክልም ይሁን ዛሬም ዘወትርም ለዘላለም አሜን